እንደምንከረማችሁ ወገኖች የጌታ እግዚአብሔር አምላካችን ስም የተባረከ ይሁን። ባለፈው ሳምንት የጀመርነው ትምህርት ነው የምንቀጥለው። ባለፈው ሳምንት አብረን ያየነው ራሳችን የመንፈስ ቅዱስ ጥምቀትና ሙላት የሚል ነበር። ባለፈው እነዚህን ሐሳብ ውስጥ ያየነው የተለያየ አስተሳሰቦች እንዳሉ መጀመሪያ ላይ ለማየት ሞክረናል። ከነዚህ አስተሳሰቦች ጋር መጽሐፍ ቅዱስ ደግሞ ምን ይላል የሚለው ለማየት አብረን ሞክረናል። እና በሐዋርያ ሥራ መጽሐፋ ውስጥ በተከታታይ ምን መለከተው ራሱ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ነው ሳምንት ስንመለከት የነበረው። ከሐዋርያ ሥራ ምራፋን ምራፍ 2ን አይተናል። በመንፈስ ቅዱስ መጠመቅ ማለት ኃይል መቀበል ለአገልግሎት ኃይል መቀበል እንደሆነ ተመልክተናል። ይሄ ሂደት ደግሞ በሐዋርያ ሥራ ምራፍ 2 ብቻ ሳይሆን በተከታታይ በሐዋርያ ሥራ ውስጥ የምንመለከተው እንደሆነ በባለ 50 ዕለት በሰማርያ በቆርኔሌዎስ በኤፌሶን አማኞች ላይ ሁሉ እንደነበረ ባለፈው ሳምንት ለመመልከት ሞክረናል። ይሄ ብቻ ሳይሆን መንፈስ ቅዱስ መጠመቅና መሞላት የሚሉት ርዕሶችን የተለያየ አገላለጾች ለአንድ ኩነት የተለያየ አገላለጽ እንደነበረው ማለት መንፈስ ቅዱስ መጠመቅ መንፈስ ቅዱስን መቀበል የተስፋውን ቃል መቀበል ኃይልን መቀበል መንፈስ ቅዱስ መሞላት መንፈስ ቅዱስ ወደኛ መምጣት የመንፈስ ቅዱስ በሰዎች ላይ መውረድ ወይም መፍሰስ እነዚህ ሁሉ አንድ ክስተት ናቸውና አንዳንድ ጊዜ ሰዎች ይለያዩአቸዋል። ግን አንድ ነገር ነው እንደሆነ በአንድ ቦታ ትጠመቃላችሁ ያለውን በሌላ ቦታ ደግሞ ትሞላላችሁ በሌላ ቦታ መንፈስ ቅዱስ ወረደባቸው በሌላ ቦታ መንፈስ ቅዱስ በእነሱ ላይ አፈሰሱ የሚሉ ቃላቶችን እንደተጠቀመና ተለዋዋጭ እንደሆኑ በቃላቶች ብዙ መጣላት እንደሌለብን አይተናል። ግን አንድ ነገር የሚገባን ኃይል ተቀብለን ለአገልግሎት የምንሄድበት እንደሆነ ጌታችን ኢየሱስ ክርስቶስ ራሱ ደቀመዛሙርቱን እንዳስተማራቸው እነዚህን ክፍሎች ባለፈው ጊዜ ተመልክተናል። ስለዚህ የመንፈስ ቅዱስ ጥምቀት ወይም መንፈስ ቅዱስን መቀበል ማለት እግዚአብሔር በቃሉ የገባልንን ስጦታ መቀበል ማለት እንደሆነ ለማየት ሞክረናል። አንዳንድ ልምዶችን የነበሩኝን እኔም አንድ ሁለት ምስክርነቶችን ጠቅሻቸዋለሁ። ብዙ ሌሎች አሉ ግን አስገራሚ ናቸው። አንዳንድ ሰዎች ልሳንን ከማይታወቅ ቋንቋ ብለው ስለሚናገሩ በህይወታችን የገጠመን እንግሊዘኛ የተናገሩ እንደሰማሁኝ ትግርኛ የተናገሩ እንደሰማሁኝ ለምሳሌ ያክል እነዚህን ሐሳቦች ለመናገር ሞክረናል። ብዙ ልምዶች ጥንት የቀሩ ብቻ ሳይሆን ዛሬም ያሉ እንደሆኑ ለማየት ሞክረናል ባለፈው ሳምንት። ስለዚህ ብዙዎቻችን መንፈስ ቅዱስ እንዳለ እንኳን ሰምተን ማና ከሆነ መንፈስ ቅዱስ እንድንቀበልና በመንፈስ ቅዱስ እንድንሞላ ባለፈው ሳምንት ጥሪ አቅርቤ ነበር። ዛሬ አብረን የምንመለከተው ዳግምለትና መንፈስ ቅዱስ ግንኙነታቸው አንድነታቸውና ልዩነታቸው ምንድነው? መጽሐፍ ቅዱስ ምን ይለናል? የሚለውን አሳብረው ለማየት የምንሞክረው አብረን እንጸልይና የዛሬውን ክፍል እንቀጥላለን። ሁላችን እንጸልያለን። ተነሱና ባላችሁበት ቦታ ሆናችሁ አንገታችሁን ዝቅ አድርጋችሁ ሁላችን እንጸልያለን። የሰራዊት ጌታ እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። እግዚአብሔር አምላካችን ሆይ በሰሙት ሁሉ ላይ ቃሉ በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ እንደተጻፈ ዛሬ ቃልህን በሚሰሙ ሁሉ ላይ መንፈስ በእነሱ ላይ እንዲሆን እንዲወርድባቸው ልባቸው ክፍት ለሆነ ሁሉ በመንፈስ እንድታጠምቃቸው በኢየሱስ ክርስቶስ ስም ጸልያለሁ። ጌታ እግዚአብሔር ሆይ የተከፈተ ልብ ለመቀበል የፈለገ ልብ ጌታ እግዚአብሔር ሆይ እንዲዘጋጅ በኢየሱስ ስም ጸልያለሁ። ብዙዎች የእውነት የተጋረደባቸው አይኖቻቸው እንዲከፈቱ በኢየሱስ ክርስቶስ ስም ጸልያለሁ። ጊዜያችንን ባርክልን በኢየሱስ ክርስቶስ በጌታችን ስም አሜን። ሐዋርያ ሥራ ላይ ብዙ እናተኩራለን። ሉቃስ ላይም እንደዚሁ እና ሐዋርያ ሥራ መጽሐፍን በተከታታይ ነው ብዙ የምናነበው። ሉቃስ ወንጌልም ላይ የምናያቸው ክፍሎች ይኖራሉ። ሉቃስ ወንጌል ምዕራፍ 24 ላይ እንደዚህ የሚል ክፍል እናገኛለን። ቁጥር 45 ጀምሮ እናንብበው። በዛን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ነገር ምስክሮቼ ናችሁ። እነሆም አባቴ የሰጠውን የተስፋ ቃል እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ ምን አድርጉ ይላችኋል? በኢየሩሳሌም ከተማ ቆዩ። አማኞች አይደሉም እንዳትሏቸው እነዚህ ሰዎች። ኃይል እስክትለብሱ ቆዩ የተባሉት አማኞች ናቸው። ምዕራፍ 1 ሐዋርያ ሥራ ከቁጥር 4 ጀምሮ ስንመለከት አብ
የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ የተባሉት አማኞች ናቸው። ስለዚህ ጌታን መቀበል ማመን እና የመንፈስ ቅዱስ ጥምቀት ወይም ሙላት የተለያዩ ነገሮች ናቸው። አሁን ያነበብናቸው ክፍሎች ግልጽ ናቸው። ሌላ ማብራሪያ ሳያስፈልጋቸው የሚናገሩት የአብ ተስፋ ማለት መንፈስ ቅዱስን መጠበቅ ነው። ጌታ ኢየሱስ ክርስቶስ የተናገረው አብ የሰጠውን የተስፋ ቃል ጠብቁ ያላቸው ማለት ነው። በሐዋርያት ሥራ ተከታታይ እናነባቸዋለን። ሐዋርያት ራሱ መንፈስ ቅዱስ ሌሎች ሰዎች ሲሞሉ አይ ጌታ ኢየሱስ ክርስቶስ አብ የሰጠውን የተስፋ ቃል ጠብቁ ያለው ትዝ አለን የሚሉበት ክፍል አለ። እግዚአብሔር ትዝ ያስብለን ጌታ የተናገረው ጌታ ኢየሱስ ክርስቶስ ላይ ያለው አብ የሰጠውን የተስፋ ቃል ጠብቁ፣ በመንፈስ ቅዱስ ትጠመቃላችሁ። እንግዲህ ከዓላማው አንጻር ነው የምንነሳው። ዛሬ የምንነጋገርበት አንድ ርዕስ ነው። እሱ ምንድን ነው? ዳግም ልደትና መንፈስ ቅዱስ አንድ ነው ይለያያል ምን ማለት ነው የሚል ነው። ሰዎች ዳግም ሲወለድ መንፈስ ቅዱስ ተሞልቻለሁ ብለው ስለሚያስቡ የጌታን ስጦታ ለመቀበል ፈቃደኛ አይደሉም። የአብን ስጦታ ለመቀበል ፈቃደኛ አይደሉም። አብ የሰጠውን የተስፋ ቃል ለመቀበል ልባቸው ዝግ ነው። ምክንያቱም ተቀብያለሁ ብለው ሳይቀበሉ ተቀብያለሁ ብለው ተቀምጠዋል ማለት ነው። ጌታን ስንቀበል የሚሆን ነገር ሌላ ነው። መንፈስ ቅዱስን ስንቀበል ደግሞ የሚሆን ነገር ሌላ ነው። አንደኛ ዓላማው ምንድን ነው ነው በነጥብ እናስቀምጣቸው። የመንፈስ ቅዱስ መጠመቅ ዓላማ ምንድን ነው? ዳግም ልደት ዓላማው ምንድን ነው? የመንፈስ ቅዱስ መጠመቅ ዓላማ ዳግም ልደት ሳይሆን አማኞች እስከ ምድር ዳርቻ ድረስ ለመመስከር ይቻላቸው ዘንድ ከላይ የሚሰጣቸው ኃይል ነው። ሃሌሉያ። ከሰማይ የሚሰጣቸው ኃይል ነው። ከእግዚአብሔር ዘንድ የሚቀበሉት ኃይል ነው። የመንፈስ ቅዱስን ስጦታ የምንቀበለው ለዚህ ነው። ወንጌልን እንሰብካለን። መንፈስ ቅዱስ ጌታ እግዚአብሔር ቃሉን በምልክቶችና በድንቅ ያጸናቸዋል። ማርቆስ ወንጌል ምዕራፍ 16 ከ15 እስከ 18 ላይ የሚለው ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ዳዳዳዳ። ምልክቶች የሚከተሉን ኃይል ስንቀበል ነው። ዕብራውያን ምዕራፍ 2 ላይ ሌላ ቃል አለ። በዕብራውያን ምዕራፍ 2 ስንመለከት እንደዚህ የሚል ቃል እናገኛለን። ዕብራውያን ምዕራፍ 2 ቁጥር 4 ላይ ዕብራውያን 2:4 ስለዚህ ከሰማኑ ነገር ምናልባት እንዳንወሰድ ለእሱ አብልጠን ልንጠነቀቅ ያስፈልጋል። ቁጥር 1 ነው። ቁጥር 2 ቁጥር 3 የሰሙትም ለእኛ ጸኑት፣ እግዚአብሔርም ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራት መንፈስ ቅዱስንም በማደል አብሮ መሰከረለት ይላል። በምልክት በድንቅ በልዩ ልዩ ነገር መንፈስ ቅዱስንም በማደል አብሮ መሰከረለት ይላል። ይሄ ብቻ አይደለም። ምዕራፍ 12 ላይ ስንመለከት አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ጀምሮ ስንመለከት እንደዚህ የሚል ቃል እናገኛለን። ምንድነው የሚነግረን? እሱ ለቤተ ክርስቲያን መታነጽ የሚሆን ነው። ጌታ መቀበል ለቤተ ክርስቲያን መታነጽ አይደለም። የመንፈስ ቅዱስ ስጦታዎች ግን ለቤተ ክርስቲያን መታነጽ ናቸው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል። ለእያንዳንዱ ሰው ለጥቅሙ የሚሰጥ ነው። በቤተ ክርስቲያን ውስጥ የሚሰጥ ነገር ነው። ለአገልግሎት የሚሰጥ ነገር ነው። ለማነጽ የሚሰጥ ነገር ነው። በሌላ ክፍል ደግሞ በልሳን የሚናገር ራሱን ያንጻ ይላል። አካሉን ለማነጽ ራሱን ለማነጽ የሚሰጡ ስጦታዎች ናቸው። እንግዲህ ከመጽሐፍ ቅዱስ እንደምንረዳው በመንፈስ ቅዱስ የመጠመቅ ዓላማ መንፈስ ቅዱስ ዳግመኛ እንድንወለድ ከሚያከናውነው ስራ በፍጹም የተለየ ነው። ዳግም ልደትን መንፈስ ቅዱስ ይሰጠናል። አዎ ከጌታ እንድንወለድ ያደርገናል። ግን በመንፈስ ቅዱስ መጠመቅ ኃይልን የምቀበለው ነገር ግን ለአገልግሎት የሚያበቃን ስጦታ ነው። ወንጌልን ለማስፋት የሚያበቃን ስጦታ ነው። እስከ ምድር ዳርቻ ድረስ ለማድረስ ወንጌልን ለማድረስ የሚያስችል ጉልበት ነው። መንፈስ ቅዱስ እስከሚመጣ ድረስ ሐዋርያት ከአንድ ቤት ውስጥ አልወጡም ነበር። መንፈስ ቅዱስ ከመጣ በኋላ ያን ተልእኮ ለመፈጸም ከዛ ቤት ወጡ። እግዚአብሔር በልዩ ልዩ አሰራር በስደት በልዩ ልዩ ችግሮች ሊሆን ይችላል፣ ግን ስደት የተነሳው አሳዳጆቹ ጉልበታም ስለሆኑ አይደለም ሐዋርያትን ያባረሯቸው፣ ግን እግዚአብሔር ዓላማ ስለነበረው ነው። የነሱ ጉልበት አይደለም ከኢየሩሳሌም ያስወጣቸው፣ እግዚአብሔር ከኢየሩሳሌም ወጥተው ሌላ ቦታ እንዲሄዱ ስለፈቀደላቸው ነው።
ችግሮች ሁሉ ሰይጣን ስላሸነፈ አይደለም። መንፈስ ቅዱስ ግን በእነሱ ውስጥ ነው ታምራትን በማድረግ ልዩ ልዩ አከባቢዎችን ዓለማትን መድረስ ስለፈለገ ከኢየሩሳሌም ወጡ። ከኢየሩሳሌም ግን መውጣት ያልነበረባቸው መቼ ነው? ኃይልን እስከሚቀበሉ ድረስ ነው። ያ ኃይል ዛሬም ያስፈልገናል። እነዚህ የተለያዩ ክንውኖች ናቸው። አንዳንድ ጊዜ እነዚህ ክንውኖች ጌታ እንደተቀበልን አብሮ ሊከሰት ይችላል። ሌላ ጊዜ የውሃ ጥምቀት ከመውሰዳችን በፊት በመንፈስ ቅዱስ ልንጠመቅ እንችላለን። ሌላ ጊዜ የውሃ ጥምቀት ከወሰድን በኋላ ልንጠመቅም እንችላለን። ስለዚህ የተለያዩ መሆናቸው በራሱ የተለያዩ ክስተቶች መሆናቸውን ነው። መቀበያው መንገድ ይለያል። አሁን የነገርኳቸው አንደኛው ዓላማው ይለያል። መንፈስ ቅዱስን የምንቀበልበት ዓላማ ጌታን ከምንቀበልበት ይለያል። ጌታን የምንቀበለው ለዘላለም ሕይወት ነው። መንፈስ ቅዱስን የምንቀበለው ለአገልግሎት ነው፣ በኃይል ለማገልገል ነው። በኃይል ማገልገል የምትፈልጉ ከሆነ መንፈስ ቅዱስን መቀበል የግድ ይላችኋል። ሰው በኃይሉ ሊበረታ አይችልም። ብርቱ የሆነ መንፈስ በእናንተ ላይ በመጣ ጊዜ ግን ኃይልን ትቀበላላችሁ። ሁሉ ሰው ያን ኃይል መለማመድ ይችላል ማለት ነው። ለቤተ ክርስቲያን መታነጽ የሚሆን ነው። ለማዳን አይደለም የመንፈስ ቅዱስ ጥምቀት። ሁለተኛው መቀበያው መንገድ የተለያየ ነው። በጣም የሚገርም ነው። መንፈስ ቅዱስ ከዳግም ልደት የሚለይበት አንዱ ማስረጃ መንፈስ ቅዱስን የምንቀበልበት መንገድ የተለየ ነው። አንዳንድ ጊዜ እጅ በመጫን መንፈስ ቅዱስን ልንቀበል እንችላለን። ሰዎች እጅ ሲጫንባቸው መንፈስ ቅዱስን እንደተቀበሉ የሚናገሩ የመጽሐፍ ቅዱስ ክፍሎች አሉ። ምዕራፍ 8 ቁጥር 18ን ብንመለከት የሐዋርያት ሥራ ምዕራፍ 8 መጽሐፍ ቅዱስ ያዛችሁ ቁጥር 18 ላይ ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ እጅ ሲጫንባቸው መንፈስ ቅዱስ ተሞሉ ነው የሚለው። ምዕራፍ 19 ቁጥር 6 ልናየው እንችላለን። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢትም ተናገሩ ይላል። መቼም ሰው ጌታን ለመቀበል እጅ ተጭኖለት አይደለም የሚቀበለው። ጌታን ሲቀበል ተሞልቻለሁ ምትሉ ወገኖች፣ እጅ በመጫን ጌታን ተቀብያለሁ ምትሉ ከሆነ ይሄ በጣም አስገራሚ ነው። እጅ ሲጫን አይደለም ሰው መንፈስ ቅዱስ የሚቀበለው። እጅ በመጫን መንፈስ ቅዱስ በሌላ መንገድ መንፈስ ቅዱስን መቀበል ይችላል። ጌታን ለመቀበል ግን እጅ መጫን አያስፈልገውም። እቀበላለሁ ካለ እቀበላለሁ። ንስሐ መግባት ነው የሚለው፣ ማመን ነው የሚለው። ስለዚህ አንድ አይደሉም ማለት፣ የተለያዩ ናቸው። ያኛው በማመን የሚሆን ነው፣ ይሄኛው እጅ በመጫን የሚሆን ነው። ስለዚህ ሁለቱን ነገሮች ማምታታት አስፈላጊ አይደሉም። በአዲስ ኪዳን ውስጥ ሰዎች ዳግም ሲወለዱ ወይም ዳግም እንዲወለዱ ሐዋርያቶች እጅ ሲጭኑባቸው አንመለከት። አንድም ቦታ እጅ ተጭኖበት እጅ ሲጫንበት ጌታን ተቀበለ ጌታ ገባበት የሚል አናገኝም። እጅ ሲጫንበት መንፈስ ቅዱስ ወረደበት ግን የሚል አለ። ሃሌሉያ። ስለዚህ እጅ በመጫን መሆኑ መቀበያው መንገድ ይሄ ነው። ዳግም ልደት የምንወለደው ንስሐ ስንገባ፣ አትከላከሉኝም በዚህ። ዳግም የምንወለደው በወንጌል ስናምን በቃ። ዳግም የምንወለደው ስንጠመቅ እንኳ አይደለም። ጥምቀት ዳግም ልደት አይሰጥም። የውሃ ጥምቀት ዳግም ልደት አይሰጥም። ዳግም የምንወለደው ንስሐ ስንገባ ነው። ዳግም የምንወለደው ስናምን ነው። መንፈስ ቅዱስን ለመቀበል ግን እጅ መጫን እንዳለ መጽሐፍ ቅዱስ ይነግረናል። ይህንን ልንረሳው አይገባንም። ሶስተኛው ዳግም ልደት ከመንፈስ ቅዱስ መጠመቅ እንደሚለይ የምናውቅበት ማስረጃ በልሳን መናገር ነው። በሐዋርያት ሥራ ውስጥ ስናጠና በልሳን መናገር ሰዎች የመንፈስ ቅዱስ ጥምቀትን ለመቀበላቸው አንዱና ተቀዳሚ ገሃዳዊ ግልጽ ማስረጃ ሆኖ እንመለከተዋለን። ዋነኛ እንደውም ስለ ልሳን መናገር ነገ ወይ በሚቀጥሉት ጊዜያቶች አብረን ልናይ እንችላለን። ሐዋርያት ሥራ ምዕራፍ 2 ቁጥር 4ን ተመልከቱ። ከቁጥር 3 ጀምሮ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የልሳኖች የሚለው ቋንቋዎች ማለት ነው። ስለዚህ ሶስተኛው ጌታን መቀበል፣ አንድ ሰው ጌታን ሲቀበል በልሳን አይናገርም። በልሳን ይናገራል እንዴ ጌታን ሲቀበል ሰው? እኔ አይቻላቅም። ሰው ጌታን ሲቀበል ተቀበለ፣ እንደውም ምንም ላይሰማው ይችላል በውስጡ። ጌታን መቀበል በእምነት ነው። ጌታን መቀበል ንስሐን በመግባት ነው። ስለዚህ
ይህን ርዕሰ ጉዳይ በሰፊው እናነሳዋለን። ልሳን ስለመናገር የሚለውን በሰፊው ልናነሳው እንችላለን። የመንፈስ ቅዱስ ሙላት ወይም ጥምቀት ምልክት መሆኑ መጽሐፍ ቅዱስ በደንብ ስለሚነግረን በሚቀጥሉት ትምህርታችን ዘርዘር አድርገን ለማየት እንሞክራለን። ግን ተመልከቱ፣ መዳናችንን ለማረጋገጥ ምሳን መናገር አያስፈልገንም፣ መንፈስ ቅዱስ መሞላታቸውን ግን ልሳን ተናገሩ ይላል። ሐዋርያት ሥራ ምዕራፍ 10 ቁጥር 46 ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ይላል። ስጦታ ፈሰሰ ይላል፣ መንፈስ ቅዱስ ስጦታ ነው ይላል። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና ይላል። ምን ሲያደርጉ ሰምተዋቸዋል? በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ፣ በመንፈስ ቅዱስ ሲሞሉ ሰዎች በልሳን ይናገራሉ ይላል መጽሐፍ ቅዱስ። ምዕራፍ 19 ሐዋርያት ሥራ ቁጥር 6ንም አብረን ልናየው እንችላለን። ከአራት ጀምሬ ላንብብ። ጳውሎስም ዮሐንስስ ከእነርሱ ጋር በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ክርስቶስም ተጠመቁ ይልና ጳውሎስም እጁን ጫነባቸው። ቅድም እንደነገርኳችሁ አንዱ እጅ መጫን ነው። እጁን ጫነባቸው ጊዜ መንፈስ ቅዱስ ወረደባቸው። ሃሌሉያ። በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎች ሁሉ 12 ያሉ ነበር ይላል። እጅ በመጫን በልሳኖች ተናገሩ፣ ትንቢትም ተናገሩ። 12 የሚያክሉ ሰዎች ነበሩ። ስለዚህ ሁለተኛው ወይም ሶስተኛው መረጃችን አሁን እየተናገርኩ ካለሁበት ሶስተኛው መረጃችን ምንድነው? ሰዎች በመንፈስ ቅዱስ እንደተጠመቁ መቀበያው መንገድ የተለየ ነው። እጅ በመጫን ጌታ መቀበል ዓላማው የተለየ ነው። መቀበያው መንገድ የተለየ ነው። እንደገና ደግሞ ምልክቱ የተለየ ነው። በልሳን መናገር ነው። ጌታን ለመቀበል የተለየ ምልክት የለውም። መንፈስ ቅዱስን ለመሞላት ግን በልሳን የመናገር ምልክት አለ። ይህንን ልንክደ የማንችለው መጽሐፍ ቅዱሳዊ እውነት ነው። ለቃሉ ታማኝ ብንሆን ይህን የምናገኘው። አራተኛው የጊዜ ልዩነት አለ። የተለያየ ወቅት ነው የሚሆነው። ጌታን መቀበል መንፈስ ቅዱስ መሞላት እንዳልኳችሁ ቅድም አንዳንድ ጊዜ ሊሆን ይችላል። ጌታ ኢየሱስ ክርስቶስን ሲከተሉ የነበሩ ደቀ መዛሙርት አማኞች ናቸው። አማኝ አልነበሩም ብሎ ሊከራከር የሚችል ሰው ያለ አይመስለኝም። እና መንፈስ ቅዱስ ግን የተቀበሉት ሐዋርያት ሥራ ምዕራፍ 2 ነው። ከጌታ ጋር ብዙ ጊዜ አብረው የኖሩ ሰዎች የቆርኔሌዎስ ቤተሰቦችን ማየት እንችላለን። በጣም ብዙ ምሳሌዎች አሉ። መንፈስ ቅዱስ የመጠመቂያው ጊዜ ከዳግም ልደት ጊዜ የተለየ ነው። ሁለቱ የተለያዩ ክስተቶች ናቸው እና አንዳንድ ጊዜ ከውሃ ጥምቀት በኋላ ሲሆን እንመለከታለን። አሁን ባነበብናቸው ክፍሎች ራሱ ይህንኑ ነው የሚነግሩን። ከውሃ ጥምቀት በኋላ ምዕራፍ 19 አሁን ያነበብኩት ክፍል እሱ ልናነበው እንችላለን። ምዕራፍ 19 ከአንድ እስከ ስድስት ወደ ኤፌሶን ይመጣል። ደቀ መዛሙርትን አገኘ ይላል ቁጥር 2 ላይ። ደቀ መዛሙርት ማለት የጌታ ተከታዮች፣ የጌታ ባሪያዎች ናቸው። ጌታን የሚያምኑ ሰዎች ናቸው። ጌታን ያመኑ ሰዎች ናቸው። እነዚህ ሰዎች ተጠየቁ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። አይ አልሰማንም አሉት። ግን አማኞች ናቸው፣ የዳኑ ናቸው። ምን ብሎ ጠርቷቸዋል? ደቀ መዛሙርት ናቸው፣ የጌታ ተከታዮች ናቸው። ስለዚህ ለእነዚህ ሰዎች ነው ቁጥር 6ን የምትመለከቱት። እጁን ጫነባቸው ይላል። እጁን ጫነባቸው፣ በዛን ጊዜ ምን ሆነ? መንፈስ ቅዱስ ወረደባቸው። ሃሌሉያ። ምን ሆነባቸው? ወረደባቸው። መንፈስ ቅዱስ ምን ሆነባቸው? ወረደባቸው። ሲወርድባቸው በልሳኖች ተናገሩ ይላል። ደቀ መዛሙርት የነበሩ፣ አማኝ የነበሩ፣ ጌታን ያውቁ የነበሩ መንፈስ ቅዱስ ወረደባቸው። ስለዚህ ይለያያል ማለት ነው። ድነትና የሚለያይ ጊዜ ነው። ሐዋርያት ሥራ ምዕራፍ 4ን ብትመለከቱ አመኑ ይለናል። ቁጥር 12 ላይ ተጠመቁ ይለናል። ከ14 በኋላ ደግሞ መንፈስ ቅዱስን ተቀበሉ ይለናል። ሰማርያዎች የሰማርያ ሰዎች ምዕራፍ 8 ሶሪ ሰማርያ ምዕራፍ 8 ነው፣ ምዕራፍ 4 አይደለም። ሰማርያ ምዕራፍ 8 ከቁጥር 4 ጀምሮ ብንመለከተው ሐዋርያት ሥራ ምዕራፍ 8ን ከ4 ጀምሮ የተበተኑትን ቃል እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ወርዶ ክርስቶስን ሰበከላቸው። ቃሉን በሰሙ ጊዜ ያደርጋት የነበረው ምልክት ባዩ ጊዜ በአንድ ልብ አደመጡ። እርኩሳን መናፍስት እየጮሁ ከብዙ ሰዎች ይወጡ ነበር፣ ሽባዎች ተፈወሱ። ለዚህ እንደዚህ ሆኑ ይላል። ከታናሾች ጀምሮ እስከ ታላቁ ድረስ የእግዚአብሔር ኃይል ይህ ነው ብለው ያደምጡ ነበር። ቁጥር 12 ባመኑ ጊዜ ወንዶችም ሴቶችም ተጠመቁ ይላል። ምን በሆኑ ጊዜ? ባመኑ ጊዜ
ወንዶችም ሴቶችም ተጠመቁ። ከ14 ጀምሮ ምን ይለናል? በኢየሩሳሌም በሐዋርያት በሰማርያ እግዚአብሔርን ቃል ተቀበሉና ጴጥሮስ ዮሐንስን ሰደዱላቸው። ከሄዱ በኋላ እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው ይላል። አመኑ ተጠመቁ ይልና አሁን ደግሞ ዝቅ ብሎ መንፈስ ቅዱስን ተቀበሉ። የተለያየ ጊዜ እንደሆነ ልናስበው ልናስተውል። በኤፌሶን ተመሳሳይ ነገር ነው የሆነው። በውሃ የሚጠመቁ ያመኑና የዳኑ ናቸው። ተጠመቁ አመኑ ይላቸዋል። የመንፈስ ቅዱስ ጥምቀት የተለያየ ነገሮች ናቸው። ድነትና የመንፈስ ቅዱስ ጥምቀት። ስለዚህ መንፈስ ቅዱስን ተቀበልናል፣ ተሞልተናል፣ ተጠምቀናል የምንል ሰዎች ይሄንን ልናስተውል ይገባል። አምስተኛ ለናዩ የሚገባው አምስተኛው በዚህ ክፍል ላይ በመንፈስ ቅዱስ መጠመቅ የሚሉ የመጽሐፍ ቅዱስ ክፍሎችን ትንሽ ማብራሪያ ልንሰጣቸው ይገባል። ምን ማለታችን ነው? 8 ክፍሎች ነው፣ 7 የመጽሐፍ ቅዱስ ጥቅሶች አሉ። በወንጌላት ላይ 3 አሉ። ማቴዎስ ወንጌል ምዕራፍ 3 11፣ ማርቆስ 1:8፣ ሉቃስ 3:16፣ ዮሐንስ 1:33 ይሄን ነው የሚናገሩት። በሐዋርያት ሥራ ምዕራፍ 1 ከ4 እስከ 5፣ 11 ከ15 እስከ 16፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ነው የምንመለከተው። ስለዚህ እነዚህ ክፍሎች ስንመለከት ሁሉም ክፍሎች የሚናገሩት ከድነት በኋላ ነው። አንዳንድ ሰዎች አንደኛ ቆሮንቶስ ምዕራፍ 12 13ን በተለየ መንገድ ለመተርጎም ይሞክራሉ፣ ግን የሚያስኬድ አይመስለኝም። ነገር ግን ጥቅሱ የሚገኝበትን አውድ አንደኛ ቆሮንቶስ የሚገኝበትን አውድ በአውዱ ከተረጎም ነው ስለ ቆሮንቶሶች ድነት ሳይሆን የሚናገረው የጸጋ ስጦታዎችን ስለመጠቀም ነው ይህ ክፍል የሚናገረው። ስለዚህ ካውዱ ጋር በትክክል መተርጎም ይኖርበታል። ሳምንት ስንጀምር የናሳብ እንደገና አንስተን ልናየው እንችላለን፣ ግን ለዚህ ክፍል አንዳንድ ሐሳቦችን ግን ዛሬ ትቸላችሁ ይላል። አንደኛ አውዱን የጠበቀ ትርጉም ሊተረጎምለት ይገባል። አንደኛ ቆሮንቶስ ምዕራፍ 13 ላይ አሁን ሰዎች የሚሉት ክፍል በመንፈስ ቅዱስ ተጠመቃችሁ ምዕራፍ 12 ቁጥር 13 ላይ ያለው ክፍል አንዱ መንፈስ ተጠጥተናል አንድ አካል ሆነን ላይ የሚለው ምን ማለቱ ነው? ይህ ክፍል ከሌሎች የመጽሐፍ ቅዱስ ክፍሎች የተለየ ትርጉም የለውም። ሁሉም የሚናገሩት ስድስቱም ተመሳሳይ ስለሆነ ካውዱ ለይቶ ከመተርጎም ይልቅ ምን ማለት ነው የሚለውን አብሮ ማጥናት ያስፈልጋል። ካውዱ አንጻር አውዱ አካል ስለመሆን አካሉ ስላለ ነገር የሚናገር ነው። የተጠመቀው ለአካሉ ጥቅም ነው የሚለን። ይሄ ሁላችሁ ሞባይል ካላችሁ ሞባይላችሁ ላይ ታወጣላችሁ። ቃላት ማጥናት ነው፣ ሌክሲካን የግሪክ ቃል ማጥናት ነው። ይሄ ወደ አካሉ ተጠመቅን የሚለው አባባል ኤስ የሚል የግሪክ ቃል ነው ያለው። ወደ አካሉ ውስጥ ኢንቱ የሚል ነው። ለአካሉ ነው፣ ለዓላማ ነው። ሁለቱም የሚያስኬዱ ናቸው። ወደ አካሉ መግባት ነው፣ ወደ ዓላማው መግባት ነው የሚሉ ክርክሮች ነው የሚነሱበት። ከሌሎች ክፍሎች ጋር በትክክል ተስማምቶ እንዴት ካስፈለገ ለአካሉ ጥቅም ነው ስጦታ የተሰጠን። የተሰጡ ስጦታዎች በሙሉ አካሉን እንዲጠቅሙ ነው። ያ ክፍል የሚናገረው አንደኛ ቆሮንቶስ ምዕራፍ 12 በሙሉ የሚናገረን ክፍል ለአካሉ ጥቅም እንደተጠመቅን ነው የሚናገረን። ስለዚህ አካሉን ነው ለመጥቀም ነው እንጂ የተጠመቅነው ወደ አካሉ ለመግባት አይደለም። ለአካሉ ጥቅም ተጠምቃቸው አንድ አካል እንድንሆን ተጠምቀናል የሚለው በሙሉ ከላይ የተሰጡት ስጦታዎች በሙሉ ለአንዱ ጥበብ መናገር ለአንዱ ምናምን ለአንዱ እያለ የሚናገረው ጥበብ መናገር ፈውስ ለግለሰብ የሚሰጥ ስጦታ አይደለም፣ ለአካሉ ጥቅም ነው። ታምራት ለግለሰብ የሚሰጥ ስጦታ አይደለም፣ ለአካሉ ጥቅም ነው። ስለዚህ አካል ናችሁ እናንተ ሁላችሁ በመንፈስ ቅዱስ የተጠመቃችሁት ለአካሉ ነው፣ ለአካሉ ጥቅም ለመስጠት ነው፣ ለአካሉን ዓላማ ለማሟላት ነው ብሎ ነው የሚያሳየው። ጊዜያችን እያለቀ ስለሆነ ዛሬ በዚህ እንጠቀልላለን። የሚቀጥለው ሳምንት ይህንን ትንሽ ወደ ኋላ መለስ ብያይና መንፈስ ቅዱስን እንደተቀበልኩ እንዴት አውቃለሁ፣ የመንፈስ ቅዱስ መሞላት ምልክቱ ምንድን ነው የሚለውን ሀሳብ የሚቀጥለው ሳምንት ላይ አብረን እናነሳለን። ግን የአንደኛ ቆሮንቶስን ሁላችሁን ቤታችሁ ሂዳችሁ እንድታዩ ትፈልጋለሁ፣ እንድትመለከቱ ትፈልጋለሁ። 12:13 ላይ ክሊክ አድርጉና ተመልከቱ። ያን ጊዜ የቃል ትርጉም ይመጣላችኋል። ግሪኩ ምን እንደሚል ማየት ትችላላችሁ። ወደ አካሉ ጨመራችሁ ሳይሆን የሚለው ለአካሉ ዓላማ ተጨመራችሁ የሚል ክፍል ነው የምናገኘው። ስለዚህ ለአካሉ ዓላማ የሚለውን አብረን እንይዛለን ማለት ነው። ለዛሬ በዚህ ይበቃናል። ሳምንት እንገናኛለን። እንጸልያለን። የሰራዊት ጌታ እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስም ስለዚህ ቀን እጅግ አድርገን እናመሰግናለን። አምላካችን እግዚአብሔር ሆይ እንደገና ደግሞ በአንድ ላይ ሆነን ቃል እንድንማር ስለረዳህን ስምን ባርካለን። ጌታ እግዚአብሔር አባታችን ሆይ ከዳግም ልደት የተለየ እግዚአብሔር አምላካችን አንተ ያዘጋጀልን ስጦታ
ጌታ እግዚአብሔር ሆይ በኃይል ልትቀባ ልታነሳን ጌታ እግዚአብሔር ሆይ ልትጎበኘን ያለውን ነገር ሁላችንን መቀበል እንድንችል ልቦናችን እንዲከፈት በኢየሱስ ክርስቶስ ስም ጸልያለሁ። የሰማነው ቃል ለሕይወት እንዲሆንልን በኢየሱስ ክርስቶስ ስም ለምናለሁ። ስሜ ተባረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ባለፉት 50 አመታት ውስጥ በሀገራችን ስለ ወንጌል ዋጋ የከፈለችና ወንጌል በመላ ሀገሪቱ እንዲስፋፋ ያደረገችው አስተዋጽኦ ከፍተኛ መሆኑ ይታወቃል። አሁን ቤተክርስቲያናችን በመላ ሀገሪቱ ከ2950 አጥቢያ ቤተክርስቲያንና ከ8000 በላይ ህብረቶች ያሏት ሲሆን አሁን በሀገራችን በተፈጠረው በኮቪድ-19 በሽታ ምክንያት በተወሰኑ አካባቢዎች የሚገኙ የብሉ ጊዜ አገልግሎቶችና ቤተሰቦቻቸው በከፍተኛ ችግር ውስጥ ይገኛሉ። ከነዚህም ውስጥ በ1424 አጥቢያ ቤተክርስቲያን ውስጥ የሚገኙ 2556 የሙሉ ጊዜ አገልግሎቶችና 10354 በላይ የሚሆኑ ቤተሰቦቻቸው ችግር ደርሶባቸዋል። በአንዳንድ ስፍራ ያሉት አገልግሎቶችን የሚበሉት ስለሌላቸው ቀለብም ስለሌላቸው በአገልግሎት በመተው ወደ ሌላ ቦታ ዘመድ ፍለጋ ህይወታቸውን ለማቆየት ተበተኑ ሰዎች አሉ። አንዳንዶችም አገልግሎቶች በሚያሳዝን ሁኔታ የቀን ስራ በመስራት ቤተሰቦቻቸውንና ህይወታቸውን ለማቆየት የተገደዱበት ሁኔታ ነው ያለው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያንም ችግሩ የከፋ በመሆኑ በዋና ጽፈት ቤት ደረጃ የድጋፍ አሰባሳቢ ኮሚቴ በማዋቀር ችግር የደረሰባቸውን አገልግሎቶችና ቤተሰቦች በማጣራት ድጋፍ በማሰባሰብ ላይ ይገኛል። በቤተክርስቲያናችን ያላችሁ በየትኛውም ዓለም የምትኖሩ ቅዱሳን እንዲሁም ደግሞ የእግዚአብሔር ቤተሰቦች መልካም ነገር ለማድረግ ልባችሁ የሚነሳሳ ሰዎች ሁሉ ይሄንን የተከፈተላችሁን እድል እንድትጠቀሙ አደራላለሁ። በአገር ውስጥም በውጭም ያላችሁት ሁላችሁ በተለይ ደግሞ የዳያስፖራ ኮሚኒቲውን ነው በዚህ አጋጣሚ መጠበጠየቅ ምንፈልገው ልመናችን ለእናንተም በረከት እንዲሆን ጭምር እንደሆነ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ። ነጋዴ የሆን ኢንቨስተሮች በችግር ጊዜ ከቤተክርስቲያን ጎን እንድትቆሙ ጥሪ ማስተላለፍ ፈልጋለሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በቤተ እምነት ደረጃ ለዚህ አገልግሎት ብቻ ተብሎ በተከፈተው የባንክ አካውንት በሞባይል ባንኪንግ በኢንተርኔት ባንኪንግ እና በመሳሰሉት የተቻላችሁን ድጋፍ በማድረግ ወገኖቻችንን እንድንታደግ በጌታ ፍቅር ጥሪ እናቀርባለን። የኢትዮጵያ ንግድ ባንክ ቁጥር 1-000-334-810-837 Swift Code CBETETAA Brand Bank የሂሳብ ቁጥር 1-600-1100-40-654 Swift Code BERHETAA የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የአገልግሎት ድጋፍ